ቅባት ይሻላል ወይስ ሚስት ይሻላል? ባድ የዘር ግንድ ውስጥ አምልኮ የለመደ መንፈስ ኢየሱስ አለ ያን ሰብረን ይወጣው እነት ከእግዚአብሔር ውጪ የሚመለክ አምልኮ አለ እናንተ ሰዎች በአዳም ልኮ እንደ አምላክ የሚሰገድለት በፊት በፊት ማንም ሰው ከዘር መካከል አንተን እዚህ ትደርሳለህ ብሎ ያሰበም የለም ማንም ያሰባይል ስትናገር የውሸት ይመስላቸዋል በጣም ስትናገር የቀልድ ይመስላቸዋል እግዚአብሔርን መበደል እግዚአብሔርን ማሳዘን ለደቂቃዎች ልብክ ውስጥ አቅምም የለህም ክርስቲያን ጊዮን ቲቪ ወርልድ ዋይድን ይከታተሉ። ባደረከውል መመለስል ካዳታ ሆይ መለሆነል ቅባት ይሻላል ወይስ ሚስት ይሻላል? እርግጠኛ ነው እዚህ ቤት አሁን ቅባት ፈልገ ነው ይመጣ? ምስት ይሻላል ወይስ ጸጋን ፈልገው? አገልግሎት አገልግሎት አገባክ? አለ አገባው እና አሁን ምስት ነው ምሰጥ ቅባት ነው ምሰጥ ቅባት እርግጠኛ እርግጠኛ ታው እንዳትዋሽ። ከማጋር ነው እዚህ ቤት ይመጣ? ከነሱ ጋር እየተነጋገርክ ነው? ይሄ ልጅ አሁን እነት እነት እነቴ ነው እኮ ነው ማለት ታቆታላችሁ? ስለዚህ ይሄ ልጅ አሁን ቅባት ነው የሚያስፈልገው ሚስት ነው የሚያስፈልገው? ስለ ቅባት እየተናገረ መጣ ነበር። የመጣራስ ቅባት እያለ ነው የመጣ? አንተም እንደዛ ነው የምትለው? እንደዛ ነው እሱም የሚለው? ምንድነው ብሎ የመጣው? ቅባት ፈልጎ ነው የመጣው ዛሬ። እርግጠኛ ነህ? አዎ። ሶስታችሁ ማንድ ላይ ነው የመጣችሁ? አዎ አራታችሁ። ስለዚህ እሱ ከእናንተ ወጣ አለና ቅባት ቅባት እያለ መጣ? ዛሬ ነው የምፈልገው ቅባት ነው። እኔ ደግሞ በረከት ነው የምፈልገው። እሱ አይኔ ዛሬ ቅባት ነው። ቅባት ነው አለ? አዎ እየተነጋገረ ነው የመጣ ነው። እናሱ አራታችሁም እያወራችሁ የመጣችሁት እሱ እናንተ አንተ በረከት ስትል ከዛ አንተ በረከት ለምን ትስቃለህ? አንተ በረከት ስትል እሷ ሌላ ነገር ስትል እሱ ሌላ ነገር ሲል እሱ ምን ብሎ መጣ? ቅባት ነው የምፈልገው ነው ያለ ዛሬ። አሁን ሚስት ቢሰጠው አይቀበልም? ይቀበላል እንዴ? በአባቱ የዘር ሐረግ ላይ ያለ መርገም ተሰበረ። ከባድ የዘር ግንድ ውስጥ አምልኮ የለመደ መንፈስ ኢየሱስ አለ ያን ሰብረን ይወጣው። እውነት ከእግዚአብሔር ውጪ የሚመለክ አምልኮ አለ እናንተ ዘር ውስጥ? ያ በአዳም ልኮ እናት እንደ አምላክ የሚሰገድለት በፊት በፊት አንተዋወቅ ማለት እንተዋወቅ እኔ በቀባ የተለመደ አይደለም ዳይናሚክ ይሆን እንደ እዩ ያለ ቅባት የሚበቀል ቅባት ነው የምፈልገው ነው ነው የምትለው ለከና በጣም መካነ ኢየሱስ ቸርች የሚያገለግል ሰው ታቃል? ያው እኔም ዘማሪ ነኝ። የት ክፍለ ሀገር መካነ ኢየሱስ ነበር። አሁን እዚህ ነኝ። አጨብጭባ ለጌታ ክብር ሰጥ። ዛሬ በአንድ ሰው ቤት ያለ ጨለማ ተነቀለ። ያስለቀሰ ጨለማ ተነቀለ። አመታት ያስቆጠረ ተነቀለ። ብርሃን ወደ ቤት ገብቷል። ኢየሱስ ወደ ቤት ገብቷል። ኢየሱስ ዘር ላይ ታይቷል። አሜን ላለ ይሁንለት። እግዚአብሔርም አምላክ ሆነልን በራለንም። አሜን። አምላካችን ከእግዚአብሔር ውጪ የገባ ነገር ሁሉ ዛሬ ተዋርዶ ይወጣል። አሜን። ረገጥ አርገ በኔ ቤት በል እስቲ። ከዚህ በኋላ ጨለማ አይሆንም። ጨለማ አይሆንም። ላለ ሁሉ ይሁንለት። አሜን። ማንም ሰው ከዘር መካከል አንተን እዚህ ትደርሳለህ ብሎ ያሰበም የለም። ማንንም ያሰባይልም።
ስትናገር የውሸት ይመስላቸዋል። ስትናገር የቀልድ ይመስላቸዋል። በጣም እግዚአብሔር ግን አንተን የፈለገው ገና እናት ማህፀን ይያለክ ነው። እውነት ነው። አጨብጭባችሁ ለጌታ ክብር ስጡስት። እኔ ዛሬ እናገራለሁ እግዚአብሔር ተናገሪ ይያለኝ ነው። ከዚህ በኋላ ለእግዚአብሔር አጀንዳ ያይደለ ነገር ሁሉ ከቤቱ ላይ ይመታል። አሜን በለይ በጌታ። እግዚአብሔር የሌለበት ይመታል። ስሙ የማይከብርበት ይመታል። ለአንድ ሰው ዛሬ እፍታ ይሆናል። ሲቀኝ ከፋር ግን እፈታለሁ በለኛ በኢየሱስ ስም ይሆነልና። አሜን ሃሌሉያ። ማንንም ሰው ሁነት እግዚአብሔር ካንተ ጋር ቃል ኪዳን ከገባ ካንተ ጋር ጉዳይ ከጀመረ ሰነባብቷል። እግዚአብሔር ገና በእናት ማህፀን ይያለክ ነው። እግዚአብሔር ለዊ አርጎ ለራሱ የለየው ግን የዛኔ ድክ ድክ ይያልክም ወደ መንፈሳዊ ነገር ስታዘነብል ውሸት ነው ይሉ ውሸት ነው እየተባልከው እነት ይሄን ዝም ብሎ ነው ይላሉ። ያሉት ይያሉ ነው። አንተ ቆመ ያገለገልከው አሁን አንድ ቁጥር መዝሙር አለኝ ካሰት አንድ ቁጥር ካሰት አለኝ። በምንኛ ነው መዘምረው? ባዲኛ አጨብጭባችሁ ለጌታ አጀብ አይ አንድ ቁጥር ካሴት አለ። ባጭባጫ ታርክ በደም ማጭባጫ ጨለማ ተገለበጠ። አሜን። ዛሬማ ዘይት ምናደርገው ጨለማ አይሆንም ይላል። አሜን። ምን በቤት ላይ ምን በኢየሱስ ስም ይሁንልክ። አሜን። እዚ ቸርች አንበሳ ያደረገ እቤት ቆጭ ብሎ ፈሪ ያደረገ እሱ ጨለማ እሱ ጉዳይ ዛሬ ይነቀላል። ሲደግሞ ልስማው እግዚአብሔርን ነብይን ተናም ተናግሮኛል ነብይን ተናም አውርታኛለች ግን ግራ ገብቶኛል ያልክበት የአጀንዳ ዛሬ ከቤቱ ተነቀለ። አው አንዳንዶቻችሁ ወራችሁን ያሰባችሁ የመጣችሁበትን ያንን ወር ያሰባችሁ 2016 ከመስከረም ጀምሮ እንትናኩ ብሎ ተብታብዬ ነበር ያላችሁበት እሱ ጉዳይ ዛሬ መፍቴ ከሰማይ ያገኛል። አሜን። ምን ነው አሜን በትሉ? አሜን። ስለዚህ በመካን ኢየሱስ ቸርች ውስጥ ነበር በፊት ያደከው? አዎ ያደኩት እዛ። ስለዚህ ዛሬ ቅባት በጣም ጌታ ኢየሱስ ጌታ እኮ ትልቅ ነው። አሜን። እውነታውን ያንተ እግዚአብሔር ሚስት ሊሰጥ ቢፈልግ ለነገሩ እዚህ ቤት ሚስት አይሰጥ የሆነ ውስጥ ሊያርፍ በዚህ አቅጣጫ ገርመም መያደረክ ያለበት ጉዳይ አለ ግን ለሰው እንዲያውጥተ ያላወራህበት ልክ ነው እ ልክ ነው አጫጫጫ ነኝና እሺ እንደዚህ ወሉት በጌታ ያንተም ቤት እግዚአብሔር ነው የሚሰራው በሉት። አሜን ሃሌሉያ። ጨምሩ በጌታ። አሜን ኢየሱስን ተቀበልኩ። አሜን። እግዚአብሔር እንዲህ ምንጭቅ ያደረገክ ነው እዚህ ያደረሰክ። እውነት አዎ በእውነት እንዴ ምንጭቅ ያደረገ እውነት። አሜን። የሆነ ነገር ጌታ ያወራኝ አሁን አንተ ቅባትም ትፈልጋለህ እና ለታገለግልም ትፈልግበትም ቦታም ትፈልጋለህ። በጣም እንደገና ደግሞ ሌላ ሀገርም መሄድ ትፈልጋለህ። በጣም አሁን ያሳበ ያለው እዚህ ቆይ አሜን። እንተዋወቃለን አልተደዋወልን? አዎ አሁን አንተን ስልክን ስጥ። ይታወይ ፈቃዱ ቢሆን በዚህ ጉዳይ ላይ በገባ ደስ ይለኛል ግን ፈቃደን አሳውቀኝ ይያልክ። በጣም እና ለወደፊትም ለአገልግሎትክ አሁን እግዚአብሔር ፈቃዱን ካልገለጠ ለተወርቀበትም የምትችልበት አይነት ነው። እነቱ
እውነት ነገርየው ያለው እዚህ ውስጥ ነው። አዎ አጨብጨባ ለጌታ። አንተ በጭበጭ አታርግ ጅደና ቆረ በረባሪ። እግዚአብሔርን መበደል እግዚአብሔርን ማሳዘን ለደቂቃዎች ልብክ ውስጥ አቀምም የለህም። ደከነው ወለት ነው አሁን ያወራው ያለውት። እነዚህ ጓደኞች ክራሱ አያውቁ ማንንም አያውቁ። አጨብጨባ ለጌታ አቀም። አንደኛ የእግዚአብሔርን ፈቃድ የሚጠይቅ ጉዳይ ነው። በጣም ደከነው አይደል? እነዚህ አብረውት የመጡ ጓደኞችም አያውቁ ማንንም አያውቁ። ነገር ያው ያለው እዚህ ውስጥ ነው። በጣም እግዚአብሔርን እንደዚህ ያልከው ነው። ፈቃድ ካለበት ራሴ እንደ ፈቃድ አሳልፈ ሰጣለሁ። እነት ፈቃድ ግን ከሌለበት ዛሬ ግን አንድ ነገር ተናገረኝን አቋርጠው። እዚ ከመጣው በኋላ ሐሳቤን ቀየርኩትና በዛ ጉዳይ ላይ መጸለይ ጀመርኩኝ። እዚ ከደረሰ በዛኛው ጉዳይ አዎ እዚሁስ ባለው ጉዳይ በጣም አጨብጨባ ለጌታ። ከያ ምስጢር ከሆነ የአባቶቼ አምላክ እግዚአብሔር እንደዚህ አለኝ ያንተን ዘመን ፈጀይሻለሁ። አሜን። አረ አሜን በለይ በጌታ። አሜን። ከዚህ በኋላ አለኝ ጌታ ፈቃዴና ሐሳቤ የሌለበት ነገር ባንተ ዘመን ላይ ላይሆን። አሜን። ጣልቃ ገብቻ። እነት ነው። አጨብጨባችሁ ለጌታ ክብር ስጡስ። ነገር ያው ስታስብ ያስጨንቀሃል። በጣም ያስጨንቀኛል። ሚስጥር አርገን እናወራለን። እሺ ከአራት ጓደኞች ጋር ስለመጣክ ግሪ አጨብጨባችሁ ለጌታ ክብር ስጡስ። ለማንም አላወራህም። ነገር ይሁን ካልክ በኋላ ትረበሻለ። በጣም ኮንፊደንስ ነው መጣጣው። እግዚአብሔር ይሄ ጉዳይ ላይማ አንተ ጣልቃ መግባት አለብህ። ያው ከዚህ አውጣኝ ነው አልኩት። ከፈርኩ ጥጫት። እግዚአብሔር እንደዚህ ያለኝ የሰው ስሙኝ እናንተም ጓደኞቹ በማገለግለው በሕያው እግዚአብሔር ፊት ነው ቆምኩት። አሜን። ይሄ ልጅ ዘማሪ ብቻ አይደለም ውስጡ የነብይነት ቅባት አለ። አሜን። ልክ ነው። እየዘመረ እግዚአብሔር እንዲህ ይላል ይላል። ልክ ነው። አጨብጭባ ለጌታ ክብር ስጥ። አባዳቦስ ፍራዳ ባጭባጭ አታርጋንተ ለቅባት ሲሆን ባጭባጭ የሚያስደርግ መንፈስ ተወጋይ። አሁን አሜሪካ በር ተከፍቷል ብለ ወንበር ሰብረ ነው መታጨበጭበው። የእግዚአብሔር ቅባት ቤቱ ይገባ። ቅባት እሺ፣ ቅባት ባሉ እሺ፣ መታወቂያችሁን ይቀየር ጨምሩና ቅባት ባሉ። ቀንበራችሁን ከላያችሁ ላይ ይስበረላ። ምን ቅባት ሪና አጋዳ ሰብራዳስ ወራ አጋዳ ለዚህ ወጣት አለኝ ጌታ። አሁን በአራቱም አቅጣጫ ዳይመንሽኑ ይቀየራል። አሜን። በማገለግለው እግዚአብሔር ፊት ነው ቆምኩ። ደብል ፖርሽን ቅባት ነው ያለበት። አሜን። ይሄ ልጅ ዘማሪ ብቻ አይደለም። እውነት አላቀውም እኮ ነው። አዎ ጌታ ግን እንደዚህ አለኝ ገና ከእናቱ ማህፀን ለአንተ ምልክት ይሁን። ከዚህ በኋላ አለኝ ጌታ በአንተ ህይወት ላይ የእግዚአብሔር አጀንዳ የሌለበት ነገር ኔትወርኩ ተቆለፈ። አሜን። አሜን። ገባ በጌታ እግዚአብሔር የሌለበት ይመታ። እግዚአብሔር የማይታይበት ይመታ። በኢየሱስ ስም አሜን ላለ እግዚአብሔር ያለበት እውነት ማኮታኒያ ሰልባራሽ ያካታያ። እግዚአብሔር በሌለበት ጮማ ከምትበላ እግዚአብሔር ባለበት ቆሎ ብትበላ ይሻላል። አሜን። በእውነት ቆሎ ምናምን የእግዚአብሔር ሐሳብ አጀንዳ ከሌለበት ለምድራዊ ምቾት ከሚሰጥበት ዓለም እግዚአብሔር ባለበት ኑሮ ከጌታ ከኢየሱስ ጋር ሃሌሉያ። በሸለቆ ቢሆን በተራራ ሃሌሉያ። አተ ከጎናቻለን ጨበጣርኩና ከእግዚአብሔር ጋር መኖር ይሁንልህ በሉት። ስለዚህ ነብይ ነው። እውነት በእውነት ቆሎ ምታቁ ሰዎች ካላችሁ በደም አዎ አሜን። ያው እግዚአብሔር ምስክር። አሜን። በጣም እግዚአብሔር ልክ እናት በጀርባ እውነት ተሸክማ ሽሩሩ ይያለች እንዳሳደገች ከእግዚአብሔር ራሱ አሳዳጊ የሆነው ወጣት እንደሆነ ከእግዚአብሔር ውጪ አባት እንኳን የሌለው አባት ስላችሁ ገብቷችኋል። መንፈሳዊ
ቀና መንገድ የሚያሳይ ሰው የለም። ተፍጨርጭረ በእምብለ እምብል በራስህ ነው የደረሰ። ጌታዬ ግን እንደዚህ አለ፣ አሜን። ከዚች በኋላ አለ በሰማያዊው በምድራዊውም ነገር ተባርካለህ። አሜን። ምን ነው በደንብ አሜን በትሎ። አሜን። ያ አውርተ የመጣው ቅባት፣ ያ ተናግረ የመጣው ቅባት፣ ያ ውስጥ የሚንተከተከው ቅባት እጥፎ ነው ዛሬ ወደቀ። አልቀናበትም በሮቹ ይከፈቱ። አልቀናበትም ቅባት ላዩ ላይ ይብዛ። አሜን በላይ በጌታ ጌታ። እግዚአብሔር እንደዚህ ያለኝ ቤቱን እኔ ሰራለታል። ከዚህ በኋላ አለኝ እግዚአብሔር አካውንት እኔ ሆናል። ማገለግለው ጌታ መስከረ ኢንተርናሽናል የሆነ አገልጋይ ነው የሚሆነው። አሜን። ከየት እንደመጣ ማይታወቅ እግዚአብሔር መስከረ። አሜን በላይ በጌታ ያየ ሁሉ እስኪገረሙ ድረስ እግዚአብሔር ከአፉ ጋር ሰራዋል። አሜን። መንገዶቹን አቀናውለታል። አሜን። አጨብጭባችሁ ለጌታ ክብር ስጡ። አሜን። አላስፈላጊ እግዚአብሔርን የማያሳይ ኔትወርኮች ሁሉ ይቆለፉ። ደልቻቸዋለሁ። አሜን። የዚህ ወጣት ዘመን ከዚህ በኋላ ለጌታና ለጌታ ብቻ። አሜን። እግዚአብሔር እንደዚህ አለኝ፣ ቤትን እኔ ነኝ የምሰራላ። አሜን አሜን። ራሱ ነው የሚመርጥልኝ። አሜን አሜን። ምነው አሜን በቱ። አሜን። ራሱ አሜን። ከዛ ይሄ ወንድማችን የማገለግለው ጌታ መስከረ። አሜን። የሰባት ልጆች አባት ይሆናል። አሜን። ኢየሱስ ስም አሜን። ተቀበል። ሰባት አሜን። የሶስት ሴት ልጆች የአራት ወንድ ልጆች። አሜን። አንተ ጽፋ ያዝ። አሜን። አጨብጭበ ለጌታ ክብር ስጥ። እግዚአብሔር እንደዚህ አለኝ በገባበት ቦታ ሁሉ ብረት ማግኔትን እንደሚስብ ፈቃዴን ያውቅ ዘንድ አለኝ። አሜን። መንፈሴን በላዩ ላይ ያደርጋል። አሜን። ያልቀና ሰው አሜን ይበሉኝ በጌታ። አሜን። እግዚአብሔር መንፈስ ካንተ ጋር አለ በሉት። እግዚአብሔር መንፈስ ከኔ ጋር አምሩለት በጌታ። እግዚአብሔር መንፈስ አሜን። ሃሌሉያ። እግዚአብሔር እንደዚህ አለኝ በቅርብ ጊዜ ስፍራ ይሰጣል። አሜን። ደግሞ አንድ ቦታ አይደለም የምትቀመጠው፣ በየሀገሩ ነው የምትዞረው። ይፈልግ ጌታ ነው የምነግርህ። ይሄ በጣም ነብይ ነው። አሜን። ደግሞ ያያል። ያ ልክ ነው አይደል? ታቁታላችሁ በደንብ። ያያል፣ ያወራል። እግዚአብሔር እኮ እንደዚህ እንደዚህ እግዚአብሔር እንደዚህ ተናገረኝ ይላል። እውነት ነው። እንደ ዘማሪ አይደለም። እውነት ነው። ይሄ እግዚአብሔር አንተ መስከር ትሆናለህ። እውነት ነው። አሜን። የአባቶች አምላክ እግዚአብሔር ማን ነው? እሱ ስሙን ራሱ ያገነው። አሜን። አጨብጭባችሁ ለጌታ ክብር ስጡ። አባት ሆይ ሚስት ብዙ በመፈለግ እንዳትንከራተት። የለም የለም። አሜን። ራሱ እግዚአብሔር አሜን። እንዴት እኔም አላቅ። እውነት በእውነት ግንም ነግራለሁ። ቤቱን ይሰራለታል። አሜን። እዚህ ውስጥ ግን አንድ ነገር አለ፣ ክሪቲካል የሆነ ጉዳይ። ተቋረጥ። እንዲቋረጥ ነው የሚፈልገው። እንዲቋረጥ ነው የሚፈልገው። አጨብጭበ ለጌታ ክብር ስጥ። እዚህ ቀኝ ገባ አድርገን ተቋረጠ በሉስ። እሱም ራሱ ምን ብሎ ነው የመጣው? እንዲቋረጥ እንዲቋረጥ። አንቺ ምን ብለሽ ነው የመጣሽው? አንተ ምን ብለህ ነው የመጣው? መድኃኒዓለም ምስክር ዛሬ ተቋረጠ። አሜን። ፈልግ። አልፈልግም ስትሉት የተከተላችሁ ነገር ዛሬ እናንተ ቤት አያድርም። አሜን። ጤናችሁን የያዘ አያድርም። አሜን። ልጆቻችሁን የያዘ አያድርም። አሜን። አሜን ላለ ሰው ይሆነለት። አሜን። አባት ሆይ በዚህ ወጣት ልትሰራ ልታደርግ የወደድከው ነገር በሙሉ ሳይዘገይ ይህ መልእክት ከአንተ ዘንድ እንደመጣ አንተም እንደተናገርክ እሱም ያምን ዘንድ በአንተና በእሱ መካከል ጣልቃ የሚገቡ ነገሮች በሙሉ ኔትወርካቸው ይዘጋ። አሜን። ቤቱን እሰራለታለሁ ያልክ ጌታዬ የዚህ ወጣት ቤት በአንተ እንዲሰራ አንተ የገባበት ያምራል። ላጃና ሳኮታል ቬኖሳ አንተ ስለገባ በህይወቱ ላይ አንተ መንገዱን ልታቀን አባት ስለሆንከው መካሪ ስለሆንከው ገና ከእናቱ ማፀን ሳይወጣ የዘር መርገም ሰብረለት እንደገና ቁም ያልክ ጀግና እግዚአብሔር ሆይ 2017 ሳይገባ ታሪኩ ይቀየር። አሜን። ተፈጸመ። አሜን። ቅባት ጂሰስ ኔም። አጨብጭባችሁ ለጌታ ክብር ስጡ። ባጭባጫ ታርግ በደንብ አድርገህ ለጌታ አጨብጭብለት። ስቃኝ ከፍ አድርገና ጨለማ አይሆንም በለኛ። ጊዮን ቲቪ ወርልድ ዋይድን ይከታተሉ። ጊዮን ዓለም አቀፍ የታምራት ቤተ ክርስቲያን ነው።